የኦሮሞ ጥያቄ ተመልሷል ብለው ያስባሉ ወይ? ሰው ምላጩን አይሰሙም። በእናንተ ዘመን ደሞ ምንድነው የመጣው? አውርቶ አደር መጣ። እዛች ቤተ መንግስት ከገቡ በቃ ዛው ለመቆየት ምችሉትን ያደርጋል። የተለየ የህዋት ፍቅር እንዳለ ያው ህዋት ያሳደጋቸው ሰዎች ሲከሱ ነበር። ስለዚህ አሁን ክልሉንም ያስተዳድሩት ማካል ኦሮሞን አይወክሉም ነው የሚሉት? ኦሮሞ በኦሮሞ ታሪክ እኮ እንዲያነ ጦርነት ውስጥ ገብቶ አያውቅም እኮ ኦሮሞ። ሀገሪቷን ዘላቂ በሆነ መንገድ ከመገዳደል ፖለቲካ ወደ መደራደር ፖለቲካ የሚወስድ ነገር ደግሞ እያየን አይደለም። መንግስት ሸኔ የሚለው የኦሮሞ ነጻነት ሰራዊት የሁሉንም የኦሮሞ ፖለቲከኞች ሀሳብ ይዞ ነው ኦሮሚያ ውስጥ እየታገለ ያለው ከመንግስት ጋር የሚሉ ነገሮች አሉ። ስልጣን ላይ ያለው ፓርቲ ለጊዜው ጉልበት እስካለው ምን እስካለው ድረስ ያንን ጨዋታ ሊቀጥል ይችላል። ሀገሪቷ ግን ቀላል ያልሆነ ብቻ ሳይሆን በታሪኳ ያላየችው ዋጋ ከፈለ። ጠቅላይ ሚኒስትሩ ከመጡ በኋላ የኦሮሞ ጥያቄ ተመልሷል ብለው ያስባሉ ወይ? ትናንት በጭቃሾ የሚተዳደር ነበር። አሁንም ኦሮሚኛ የሚናገር ጭቃሾም ነው በብዛት ያለ። ኦሮሚያ ውስጥ ምርጫ ቀጥተኛ ምርጫ አልነበረ። አንድ ፓርቲ ነው ከራሱ ጋር የተወዳደረ። አንድ ፓርቲ ምረጡኝ ያለ ከራሱ ጋር ተወዳደረ። ከራሱ ጋር እና ተመረጠ። የኦሮሞ ነፃ አውጪ ጦር አላማው ምንድን ነው? ጫካም ያለው ኦሮሞ እዚህ ከተማ ውስጥ ያለ ነው። የመብት ትግሉ በሀቅ ለመግፋት እየሞከር ነው ያለው። መሀል ምንም ልዩነት የለም።